بسم الله الحمد لله والصلاة والسلام على رسول الله ودو وندموش توش اهون يمتانو بتام كبد يال حاجة يزنو يمتانو ياو بوندم حاجة لاي مكم سلاما استمروت سلاما يقديتات شنمنو ين حاجة شيخ أحمد محمد بقلاتو بوزو أمتاكاتو عدن بدعو عصرا بثلي بمستمار بمسكرا زوريا بوزو توش يستولو شاسكرو نبرو ندين بقتماتو همم كناتم بوزو جزيزي تغناي تنال دقاف لما درقن بقل تمكرال قن من متتلي عمت عالش ስለዚህ እስኪ እናንተም በቅድሚያ በዱዓችሁ እንድትረዷቸው እንዲሁም ደግሞ ያጀም ተሳታፊ ሆናችሁ እናንተ መስዋዕት አድርጋችሁ ሼኻችን የሚታከሙበትን መንገድ እናንተ ለማቀረብ ነው። አላህ Subhanahu Wa Ta'ala በቁርአን ሚላል ወተዓወኑ አለል ብሪ ወተቅዋ ወላ ተዓወኑ አለል ኢስሚ ወልዑድዋን ላ ያ ማለት ምንድነው? የሰው ልጅ በባህሪው በመተጋገዝ ነው የሚኖረው። ሰዎች በኸይር ነገር ይተጋገዛሉ አላህ ይወደዳቸው፣ ሌሎች ደግሞ በሸርም ይተጋገዙ አሉ፣ በከፋትም ይተጋገዙ ይተባበሩ አሉ። እኛን ግን አላህ ያዘዘን ምንድነው? ወተዓወኑ على البر والتقوى بملكام نجر بخير نجر اللهم بمفرات لا تغاغزو تبابروا لنا كشيخاتين غار كلاتكم عندنا التبابر ياكماتنا عندنا بركتنا ين سنادرك دغمو الله سبحانه وتعالى لنيا يغزنا يردنا ليلى للرسول صلى الله عليه وسلم والله في عون العبد ما دام العبد في عون اخي الله بارياون كمردات ودالا علم يي باريا وندمون اسكردا درس كوندمو غون اسكقوم درس يلا ليلى معرفاتو نبياتو صلى الله عليه وسلم من يلالو يرحموا من في الارض يرحمكم من في السماء مدر لا اله الا هو اذنوا سما يالله الله يازن لاچوال الى الرسول صلى الله عليه وسلم لذ ارس برس متزازن سنتزازن سنتدغاغف سنتبابر الله يازن لنا الله يسطنا انفق ينفق عليك ست يسطحالنا كبشتم الله مجان ديلن كدهنتم الله دياوطان كمن فراو نغر كله شر كفات الله ديادنن الله بسطن نغر تشجروا وندموچاچن غننكم بتلي بدرسنتم انياچو اسالفوال የቀሩትን በማስከራት ብዙ ጊዜ አሳልፈዋል እና ከሳቸው ጎን መቆም የውዴታ ግዴታም ጭምር ስለሆነ ሁላችንም እንድንተባበር ጥሪ ያደርጋለሁ። ፈጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላህ ወበረካቱ። እንግዲህ ኡስታዛችን በቂ መልእክት አስተላልፈውልና ኡስታዝ ሻሃችን ሻህ አህመድ መሐመድ ለአመታት እንግዲህ 35 አመት በማስተማር ደረጃ መቆየት ማለት ተخيلوا ምናልባት ደግሞ ዒልም ለመገብየት ደግሞ ያሳለፉትንም ጊዜ አስቡት ከዛ በፊት ያለውን ጊዜና ያ ሲደመር ሙሉ ህይወታቸው እንደማለት ነውና ሰያየ ነገር የነበረ ብዙ የሚያቀሩ ፈን በጣም ብዙ ነው። በዑለሞች ወደ ገጠር ሐሪማዎች መናቃለ ከ10 እስከ 12 እስከ 17 ፈን ማቅራት አቅም ያላቸው ሰዎችን ያጣን የመጣንበት ጊዜ ነው። ከአንድ ሰው ላይ ብዙ ዒልም ፈን ማግኘት ደግሞ ቀላል አይደለምና መሻይኾቻችን ላይ ጎን መቆም ይተበቀብናል። የነቢያቶች ወራሶች ናቸው በብዙ መንገድ ተጠቅሷል። ሞቱል ዓሊሚ ሞቱል ዓለሚ ይላሉ። የአንድ ዓሊም ሞት የዓለም ሞት ውድመት ማለት ነው። ህዝብን ዓለምን ማጣት ነው። ግን ይሄ ፍርሷ ደግሞ ለኛ ተሰጥቶናል። ሸኻችን የህመም ችግር አለ ያማቸዋል። ከዛ በተጨማሪ ደግሞ ከኗር ማንጻር የዘጠኝ ልጆች አባት ናቸው። በዛ ልክ ደግሞ እድሜ ልክ ምንም አይነት የሳቸው የሚባላቸው ነገር ለልጆቻቸው ነገር የሚያደርጉት ወይም ደግሞ ራሳቸው የፈለጉትን ነገር መጠቃቀም የሚችሉበት ደረጃ እንኳን አይደሉም ያሉትና ሁልጊዜ ባንድ የሆነ ሰው መጥቶ የሆነ ነገር የሆነ ሰው በዚህ አይነት ህይወት ውስጥ ነው ያሉትና ሲታመሙ ነው የታወቃቸው እንጂ ስቲል እኮ ሊላህ ብለው እየኖሩ እያስተማሩ እየተማሩ ነው ያሉት። ግን አሁን ህመም ላይ ሲሆኑ ኪሳቸው ሲያጥራቸው ምን ይደረጋል? ወደኛ የመጡበት ምን ሲሄ ነው እንጂ 35 አመት ሙሉ ግን ወደኛ አልመጡም። ስለዚህ ሸኻችንን ኢንሻአላህ ከጎናቸው ምን ሆነበት ጊዜ አሁን ነው በያስባለሁ። አንድ የህክምና ፕሮሰስ ጀምሯልና እሱ ምንም በደንብ ይገልጽልናል ወንድማችን ከምን ደረጃ እንዳለ። እሱ ብቻ አይደለም ከህክምናው በኋላ ምንድነው መሆን ያለበት የሚለውንም ጉዳይ የዋትስአፕ ግሩፕም አለ የተከፈተ። ሊንኩን ከስር እናስቀምጣለን ዲስክሪፕሽን ላይ። ይሄን ሼር የሚያደርጉ ሰዎች እንዲያስቀምጡት እናደርጋለን። ግን ማረጋገጥ ይኖርባቸዋል በያስባለሁ። ሰዎች ሼር የተደረገውን ነገር እዚህ የሚነገረውን ስልክ ቁጥር በደንብ ማየት መቻል አለባቸው። አካውንቱን ማመሳከር መቻል አለባቸው። እኛ በድምጽ የምንናገረው የነገሩን አካውንት ቁጥር ከስር ጋር መደንብ እርግጠኛ መሆኑን ማየት መቻል አለባቸው ማለት ነው። ኡስታዝ ተዓወኑ እያለ ነበርና በሸርም ተዓውን ስላለ ሜይ በዛ መልኩ እንዳይሰራ ብዬ ነው። ስልክ ቁጥር እናገራለሁ የእሳቸውን የሻህ አህመድ መሐመድ ነው። በግል ጉዳዩን ሀጃውን እኔ ፈጽማለሁ የሚል ሰው አላህ ኸይር መንገድ የከፈተለትም ሰው ካለ መድከምም ሳይጠበቅብን ማለት ነውና ስልክ ቁጥሩን እናገራለሁ 0910895903 ትክክል ነው አይደል? እሺ ሁለተኛ አለ አማራጭ 0947643024 ትክክል ነው። የእሳቸው ስልክ ቁጥር ነው። አካውንት አለ የንግድ ባንክ። ሌላዎችን የምንለጥፍ ይሆናል። የንግድ ባንክ ግን እዚህ እኔ ጋር ስላለ ልንገራችሁ 1058161221 አህመድ መሐመድ ነው የሚለው። ከስርም ላይ እንትኑ ላይ እንደምታዩት ነው እናስቀምጠዋለን አካውንቱን ራሱን አንስተን ማለት ነው። እንግዲህ እስኪ ተጨማሪ ሀሳቦችን ደግሞ ከሸኻችን የምንሰማው ነገር አለ። ሸኻችን የቀራችሁባቸውን ቦታዎች እስኪ መጀመሪያ ይንገሩን፣ ከዛ ደግሞ እያቀራሁባቸው የነበሩትን ቦታዎች ደግሞ እናወራለን። አልሐምዱሊላህ በአላህ ፍቃድ
ሰዓት ያቀርባቸው ቦታዎች አብዛኛው አላባ አላባ ቁሊቶ ባሉ ዑለማዎች ነው ያቀርባ የተወሰነ በአቤና ወራዳው ባሉ ዑለማዎች ብቻ አሁን ደግሞ ያቀርባቸው ለ35 አመት በማቅራት ላይ ነው ያሉት አሁን ደግሞ የቴት ቦታ በማቅራት ወይ የኢማምነት ቦታ ያሳለፉ ነበር እና በመጀመሪያ በወላይታ ዞን ወዲቲ ከተማ ወደ 3 አመታት አስተምራለ በዳዋም በተላየ በዲን በኡማ በመካደም በሐላቃም እንደዛ በመድረሳም በኢማምነትም በተላየ በዲን ስራዎች እዛ ጋር ይያለው 3 አመት በመቀጠል አስልጤ ዞን አዳሎቻ ቀጥሎ ወደ ወሊሶ በሐሱልጣን አማን አማካይነት ነው የሄድኩኝ እና ከዛም በኋላ ያው ወደ 26 አመት እዛ ጋር ይያለው እንደዛውም በመድረሰተ ኑር እስላሚያ በመስጂድም ደግሞ እንደዛ ሐላቃ ዳዋ በማድረግ በመቀጠል በሶስተኛ ወደ ወሊሶ ከተማ እዛ መድረሰተ አንሳር አገልግያለሁ በአካባቢውም ዳዋ በማድረግ እንዲሁም በማገልገል በተለያዩ መስጂዶችም ሐላቃ በማስቀራት ዳዋ በማድረግ እዛ ነው 26 አመት አሁን እዛ ወሊሶ ነው ያሉት 26 አመት ወሊሶ አገልግያለሁ አሁን 27ኛ አመቴ ነው አንድ አመት በህመም ምክንያት አሁን ያለሁበት ሁኔታ ማለት ነው እና አያሉም ሲቀየን ሲታከምን ወደ ሆስፒታል መላለስም በየቦታ ሲዘዋወር ነው ያለው ወደ ለህክምናም እንደዛው አያሉ እንግዲህ አስም በጣም መቀመጥ ከፍተኛ አስም አለብኝ አያሉ መቀያየር ትስል ከህክምና ወጥቼ ደግሞ አያሉ ምስማማኝ ቦታ ሲዘዋወር እንደዛ ነው ያለው ህክምና ጋር በተያዘው ነው مرحبا እስኪ ሀቢብና አሁን አንተ ያመማቸው አይናቸውን ያማቸዋል ብለኛል የስኳር ህመም አለባቸው ጥርሳቸው ሌላም ብዙ ነገሮች አሉና እስኪ ተወሰነ ደግሞ አንተ በህክምናው ደረጃ ከጎናቸው ነበርክና እስኪ ተወሰነ ሐሳብ خير بسم الله الحمد لله رب العالمين والصلاه والسلام على رسول الله ያው የኡስታዝን ሁኔታ ዛሬ ላይ ታፈኖ ሲያበቃ በኢፋ ሚዲያ ደረጃ ላይ የመጣው የሁኔታዎች አስጨናቂነትና የኡስታዝ ሸርሲያን የኡስታዝ ጉዳይ ሲቀጥል ደግሞ ኡስታዝነታቸውም የኡማ ጉዳይ እንደመሆኑ መጠን የጋራ ዋጅባችንን በመወጣት ያለባቸውን ኃላፊነት እንዲሁም ደግሞ የዲን አማናቸውን እንዲወጡና እንዲያስቀጥሉት ከማድረግ አኳያ እኛም ሰበቡን እናደርስ በሚል ነው እነሆ እናንተ ፊት እዚህ ለመታደም የቻለው ማለት ነው ከዛ አኳያ ሐቂቃ ኡስታዝ ነው አሁን ወንደሞቼም ኡስታዝም በተናገሩት መሰረት የረጅም ጊዜ አገልግሎት ዲንን በመካደም እንትን ሲያደርጉ والله የሳቸውን ችግርና ሁኔታ አጠቃላይ ሁኔታ እኔ በመከታተል አሁን ቢያንስ በቅርበት ወደ 2 አመት ያህል ገደማ ከሳቸው ጋር አብሬ ሆኜ በአንዳንድ እንዲህ ውስጥ ለውስጥ ሙሳዳ በሚያደርጉ እህቶች ወንድሞች በእነሱ አማካኝነት ስተባበራቸው ቆይቻለሁኝ እንዴና አሁን ከአቅም በላይ መሆኑ ደግሞ ችግሩ በዛ መልክ ማዛለቅ ስላልተቻለ ነው አሁን ወደ እናንተ ዘንድ ልንመጣ የተገደደ ነው የኡስታዝ አጠቃላይ ችግር እንዲህ ነው ተብሎ የሚነገር አይደለም እና ከዛ አኳያ በዲን ኺድማ ላይ ባሳለፉበት ወይም በኖሩባቸው አመታቶች የዲን እንቅስቃሴ በራሱ ፈተና ነው ቻሌንጅ አለው መሻኪሎችም ሙሲባዎችም ይበዙበታል ከዛ አኳያ ልክ የዳዋ ስራቸውን አንድ ብለው አሁን ኡስታዝ በተናገሩት መሰረት እዛ ወዲቲ ከተማ በመተባለው የዳዋ ስራቸውን እንቅስቃሴ ሲጀምሩ ፈተናው የጀመረው ከዛን ጊዜ ነው ለእስርም መዳረግ ከዛ ባሻገር እንደገና ደግሞ መደብደብ እንዲህ አይነት የዛን ጊዜ የደረሰባቸው አደጋ በጤናቸው ላይ ወጣትነቱም ስለነበረ ብዙ ሳይታወቅ ቆይቶ አሁን ላይ ግን መስዋዕትነት እያስከፈላቸው ነው የሚገኘው ማለት በግል ሀያታቸውም በጤናቸውም በኢልሙም ደረጃ አሁን ከአመት በላይ ይሆናል የማስተማሩን ግዳጃቸውን ካቆሙት ማለት ነው ባለመቻላቸውና በጤናቸው እከላ ምክንያት እና የዛን በተለይ በደረሰባቸው ድብደባ ጥርሳቸው ሙሉ በሙሉ አጉል አድርጎ አሁን በማስቀራቱ ረገድ ክፍተት እየፈጠረ ተገቢውን መልእክት ለማድረስ በመቸገራቸው ከደረሶቻቸው ጋር ይህንን ሁኔታ ማስቀጠል አልቻሉም ማለት ነው እና ለዚህ ነገር ኢንሻአላህ ሁላችንም የበኩላችንን አስተዋጽኦ አበርክተን አጠቃላይ የኑሮ እንትን ችግራቸውንም ሆነ ያፊያቸውን ጉዳይ በመታደግ የዲን ዋጅባቸውን እነሱም እንዲወጡ እኛም የሚጠበቅብንን ኃላፊነት እንድንወጣ ዘንድ ነው ጥሪ እኔ ማቅረብ የምፈልገው ማለት ነው خير ኢንሻአላህ ያው ሁሉም ነገር ተብሏል አሁን የሚጠበቅብን ነገር ዩቲዩበሮች እስላማዊ ሆናችሁ ዩቲዩበሮች ይሄንን ጉዳይ ሼር በማድረግ በጣም ብዙ ሰዎች ጋር እንዲደርስ ማድረግ የሁላችንም ኃላፊነት ነው ምክንያቱም የዓሊም ጉዳይ ስለሆነ ማለት ነው የአንድ ግለሰብ ወይም ደግሞ የአንድ ማህበረሰብ ጉዳይ ሳይሆን የዓሊም ነው የሁሉም ሙስሊሞች ግዴታ ስለሆነ እንደ ግዴታ ወስደን ይሄንን ቪዲዮ መድረስ ወዳለበት ቦታ ላይ እንዲደርስ ማድረግ ይኖርብናል ኢንሻአላህ የራሳቸው የሆነ ቁጥርና የራሳቸው የሆነ የባንክ አካውንትን በመጠቀም ብቻ በፍጥነት ብዙ ነገሮች ይተባበቁብናል እነዛ ነገሮች ልናደርግ ይገባል እንግዲህ እኔም ተመልክቻለሁ መረጃዎችን እናንተም እንደምትመለከቷቸው ማለት ነው የአይን ህመም አለባቸው ይሄ ህመም የሚታከም ነው ማይታከም ቢሆን ኖሮ አስቸጋሪ
አስቸጋሪ ሊሆን ይችላል ነበር ለኛ ራሱ ማለት ነው ስለዚህ በህክምና በቀላሉ መፍትሄ ሊገኝለት የሚችል ጉዳይ ነው ከባድ ያደረገው ገንዘብ አለመኖር ብቻ ነው ሁለተኛው ደግሞ የጥርሳቸው ጉዳይ ነው የጥርሳቸውን ጉዳይም በግልጽም አይተናል ተመልክተናል እንዲሁም ደግሞ ሌላውን ጥርስ ያበላሸባቸው ስለሆነ ቶሎ መፍትሄ ሊገኝለት ይገባል ወደ ገንዘቡ ነው አሁንም ለልመጣ ምን ይችላል አሁን ደግሞ ወደፊት ደግሞ ኡስታዛችን ሊኖሩበት የሚገባው አከባቢ ለአስማቸው ተስማሚ የሆነ አከባቢ ስለሆነ ያን አከባቢ መርጠው የሚኖሩበትን ቦታ ነግረውናል እዛ አከባቢ ላይ ደግሞ መኖሪያ ቦታ ያስፈልጋቸዋል እንዲሁም ወደፊት ደግሞ ዲንን ማገልገል ስላለባቸው ከዛም በተጨማሪ አሁንም ዲንን ማገልገል እፈልጋለሁ ያውም በነጻነት ይያሉ ነው ነጻነትን ልንሰጣቸው የሚገባው ደግሞ እኛ ነን ብዙ ነን በጣም ብዙ ነን ይሄንን ቪዲዮ ምን መለከት ወንድም እህቶች ነገሮችን ተከፋፍለን ብንሰራቸውና ብንተገብራቸው በጣም ቀላል ነው ስለዚህ ወደሚኖሩበት አከባቢ ላይ ሐላባ ዞን ነው መኖር የሚፈልጉት ሐላባ ከተማ ላይ ማለት ነው ሐላባ አሁንም ወደ ክፍለ ሀገር ነው አዲስ አበባ ላይ በቅንጦት ልኖር አላሉም ወይም ደግሞ የተሻለ የሆነ ከተማ ውስጥ ልኖር አላሉም ወደ ሐላባ ተመልሼ መኖር ፈልጋለሁ መኖሪያ ቦታዬንና እንዲሁም ወደፊት ገቢ ምንጭ ማገኝበትን አጋጣሚ ካመቻቻችሁልኝ ወደዛው ወደ ዲኔ ማገልገል እመለሳለሁ ነው ያሉት ስለዚህ ዲናቸው የሚያገለግሉበት ደግሞ በጣም በሚገርማችሁ መልኩ ተፍሲርን የማስቀራት ብቃቱ አላቸው ማሻአላ ሐዲስንም እንዲሁም ደግሞ ንጽጽር ላይም እንዲሁ እንደሚገቡ ነው የሰማሁት ማለት ነው የዛሬ አመት ይመስለኛል ከተሳሳትኩ ያርሙኛል ወደ ዛሬ አመት አካባቢ ነው ሽልማት አግኝተዋል ሽልማታቸው ደግሞ በጣም ጎበዝ አስተማሪ በመባል ማለት ነው በጣም ተማሪዎችን በማፍራትና ተጽኖ በመፍጠር የተሸለሙት ሽልማትም እንዳለ ሪከርዱን አዳምጨዋለሁ ስለዚህ እንደዚህ አይነትን ሰው ደግሞ ሁላችንም ሐላፊነትን በመወጣት ከኪሳችን ካለችን ላይ ለሌላቸው ሰዎች ማበረከት ይኖርብናልና የኡስታዝ ጉዳይ ነው የዓሊም ጉዳይ ነው ጉዳዩን ከሌሎች ጋር እንዳታገናኙት ከበድ አርጋችሁ ብታዩት ጥሩ ነው ባይነኝ የዛሬው ፕሮግራማችን እንግዲህ ይሄን ይመስላል ሁላችሁም ዩቲዩበሮች ሼር እንድታደርጉት በጣም አሳስባችኋለሁ ኡስታዝ ማህመድ ፈረጅ ደግሞ አጋጣሚ የሆነች ጉዳይ ገጥማቸው ከመካከላችን አሁን ወጥቷልና ያው ለዚህው ጉዳይ ነው ስለሚያቋቸውም ጭምር ነው የዓሊም ጉዳይም ስለሆነ ነው ባላቸው ጊዜ መተውኛ ጋር የነበረው መልክቷን አስተላልፈው አሁን ይወጡትና ስለዚህ ኢንሻአላህ ሁላችሁም ሼር በማድረግ እንድትተባበሩ ነው አጥር ባለመልኩም ተሰርቶ ራሱ ቲክቶክ ላይ የሚሰራበት መንገድ ሌላም ላይ ሶሻል ሚዲያ ላይ ግን መረጃው በትክክል አካውንቱ በዚህ መልኩ መቀመጡ ሁሉም ማረጋገጥና የዋትስአፕ ሊንኩን ደግሞ ከስር እናስቀምጣለን እንግዲህ እንተባበርናለን ሌላ ተጨማሪ ሐሳብ የለም ምናልባት ከምን እንደደረሰ እንቅስቃሴው ድጋሜ በሌላ ቪዲዮ መምጣት ሊኖርብን ይችላል ዋትስአፕ ላይ ደግሞ ስንዋይ አንዳንድ ጉዳዮችን አንስተን ድጋሜ እንገናኝ ይሆናል እንግዲህ ኢንሻአላህ ይሄን ይመስላል ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ